በተለያዩ መገናኛ ብዙሃኖች የሚቀርቡ በተለያየ ወቅታዊ ጉዳይ ፕሮግራሞች ትልልቅ የፖለቲካ ተንታኞች ወይም የፖለቲካ አዋቂዎች ናቸው ብለን እናስባለን። እነዚህ የፖለቲካ ተንታኞችን ደግሞ በአጠቃላይ ከሚነሱት ሐሳቦች ጋር ስናይ የኢትዮጵያ መሆን ያልቻሉ ወይም ደግሞ ኢትዮጵያዊ ምሁር አተናል ብለን በመናስበበት ጊዜ የምንጋብዛቸው እንግዶች ላይ ጥንቃቄ ምንድነው መሆን ያለበት? እኔ በግሌ በጣም በጣት የሚቆጠሩ ደፍረው ራሳቸውን ለሞት ቤተሰባቸውንም ለኢትዮጵያዊነት ሰጥተው ወደፊት የመጡ የታሪክ ምሁራን አሉ፣ አንድነት ላይ የሚሰብኩ። ከዛ ይልቅ ግን አላቅም በጣም ከፋፍለውን በፊት ከነበረን ይልቅ በደንብ ከፋፍለውን ከመድረክ ሲወርዱ የምናያቸው እንግዶችን እንደ ትልቅ አድርገን እንጋብዛቸዋልና ጋዜጠኛው የእንግዳ አመራረጡ ላይ ምንድነው እሱ ማድረግ መቻል ያለበት? አየህ፣ ይሄ አሁን የሚወሰደው እንደ ሚዲያ ባህሪው ነው። አሁን ለምሳሌ የተለያዩ ሚዲያዎች አሉ። የኛ ሚዲያ አለ፣ ናሁ ሚዲያ ወሰደው። የናሁ ሚዲያ መርሁ ምንድን ነው? ፐርፖዙ ምንድን ነው? ምክንያቱ ምንድን ነው? ምናልባት እኔም እርግጠኛ ሆኜ የምናገረው ኢትዮጵያዊነትን ማጉላት ሊሆን ይችላል። ሸገርን ወሰደው፣ የማዕዛ የጨዋታ ፕሮግራም፣ እሱ ላይ የሚቀርቡ ሰዎችን ወሰዳቸው። በጣም የምኮራበት ፕሮግራም ነው። ሁሌ ኦንላይንም ገብቼ የማዳምጠው የምከታተለው ነው። ዛሬ አሁን ተቀዳሚ ሙፍቲውን አቅርባለ ይዘው ቀርበዋል። ዲደብሊው ላይ ሄደህ ደግሞ እነዚህን ሰዎች አቅርበህ ወይም ደግሞ አቅርበው ስለ ኢትዮጵያዊነት እንዲሰብኩ አትጠብቅ። ኦኤምኤን ላይ ቀርበው አንድ ኢትዮጵያ ናሽናልስ የሆነ ሰው ፕሮፌሰር መስፍን ቀርበው አይቻቸዋለሁ። አማርኛ አላቸው ኦኤምኤን። ሌሎች እንዲቀርቡ የራሳቸውን አይዲያ የራሳቸውን አስተሳሰብ መጫ ነው የሚፈልጉት። እነሱ የሚሏት እነሱ የሚያስቧት ኢትዮጵያዊነት አለች፣ እሷን መፍጠር ነው የሚፈልጉት። እኛ ደግሞ እኛ የምንፈልገው ኢትዮጵያዊነት አለ፣ እሱን መፍጠር ነው የምንፈልገው። ሌሎቹም እንደዚሁ። አስራት የሚባል ደግሞ ሌላ ቴሌቪዥን መጥቷል፣ የእሱም ኢትዮጵያዊነት አለ። አብን የሚባል ሌላ ፓርቲ አለ፣ የእሱም ኢትዮጵያዊነትና አማራነት አለ። አብን ቀይ ባህርን አቋርቶ ሰንዓ ድረስ የአማራ ነው የሚል ነገር አውጥተው ነበረ። ከዚህ በኩል ደግሞ ሌላው አስተሳሰብ ደግሞ ራያን አቋርጦ አስመራ ድረስ ኦሮሞ ነው የሚል ደግሞ አስተሳሰብ። የሚቻሉ ነገሮች ላይ እየተወያየን አሁን ያለችዋን ወይም ደግሞ ነገ የምንፈልጋትን ኢትዮጵያ ለምን አንገነባም? ይሄ ነው ዋያ ችግሩ። ይውል እስቲ ቁጭ ብለን እናውራ፣ ኮንሰንሰስ ይኑረን። ባለፈው አንድ ውይይት ላይ አንስቸው ነበረ፣ ኢትዮጵያና ኢትዮጵያዊነት በሚለው ላይ የጋራ መግባባት አለን ወይ አለን ወይ? ዛስ ፕሮብለም። አዲስ ሰው ማውጣት ለምን አቃተን? በመገናኛ ብዙሃን ላይ ዘላለም በኤልቲቪ ያቀረበው እንግዳ ተመልካቹ ነገ በሆነ ቴሌቪዥን ይጠብቀዋል። ከዛ ዙሩ መድረስ አለበት ለሁሉም ቴሌቪዥን ላይ። የባለሙያው ችግር ወይስ የምሁራኑ ችግር? ምን ብለን የምታስበው? ይሄ ችግሩ ብዙ ቦታ ይመዘዛል። ማለት አንዱ ላይ ላጥለው ትችላለህ የኛውን ነገር። አሁን አንተ ፕሮግራም ስትሰራ አንተ ላይ አንድ ሰው ልመለከት እችላለሁ። ፕሮግራም ስከታተል ጥሩ ነገር ላይ ይችላል፣ እሱን ሰውዬ ልጋብዘው እችላለሁ። ስጋብዘው ግን አንተ በተለያዩ ምክንያቶች ያላነሳቸውን ነገር መነሳት ነበረበት ብዬ የማስበውን ነገር የግድ እንዲያነሳልኝ አድርጋለሁ። አንተ ያወራውን ነገር ለማስደገም ከሆነ የምጠራው ግን ሁለት ነው ምክንያቴ። ወይም ሰውየው ፖፑላር ስለሆነ አብሬው ለመግነን ስለምፈልግ ነው፣ የሆነ ሳንቲም ልሰራበት ስለምፈልግ ነው። ካልሆነ ፕሮግራም ማሟያ ላደርገው ነው እሱም ሰውዬ ማለት ነው እንጂ ለሀገር የተሻለ ጥቅም ያመጣል በሚል እሳቤ ላይሆን ይችላል። ምንድን ነው አንተ ጋር የቀረበ እኔ ጋር አይቅረብ ወደሚል ሎጂክ አያመጣንም። ይሄኛው ነገር ማለት ሊመጣ ይችላል። ሲመጣ ግን ምንድን ነው የሚሆነው? አንተ ለምሳሌ ስራ ተደራ አሁን እኔ በግሌ ነገርኩ፣ የተለያዩ ስራዎች ይደራረባሉ ምናምን፣ ዝግጅቴ በጣም አንደኛ ነው የሚባል አይነት ዝግጅት አይደለም የሚል ነገር ያለው። ስለዚህ እንዲህ የሆነ ሰው ሊያመልጠው የሚችለው ነገር አለ፣ መጠየቅ እየተገባው ያልተጠየቀው ነገር አለ። አንተ ደግሞ ቤት ቁጭ ብለህ ስትመለከት እንደ ባለሙያ ይሄ ነገር መነሳት አለበት፣ ይሄ ቢነሳ ጥሩ ነበር እዚህ ጋር ምናምን ምትለዋል። እሱን ነገሮች ለቃቅመ ብትጠይቀው ምንም ክፋት የለውም። ግን አሁን ደሆል ሚዲያችን ላይ እያየን ያለነው ነገር እኔ ጋር የመጣን ሰው እንዳትጠራጠር፣ ልክ ፕሮግራሙ ሲተላለፍ ማታ ላይ የሚደውልልኝ ጋዜጠኛ ብዙ ነው፣ ስልኩን ላክልኝ ብሎ ማለት ነው። ስለዚህ ልክለታለሁ፣ ሳምንት ሌላ ቦታ ጠብቀዋለሁ። እሱን ሰው እሱ ነው የኔን ችግር። አሁን የጎደለውን ጥያቄ መሙላት ኃጢአት አይደለም። ምክንያቱም አንተ ጋር ሲመጣ የሰዓት ጉዳይ ሊገድበው ይችላል፣ ያንተም የእውቀት መጠንም ሊገድበው ይችላል። ነገር ግን አንተ ፈልገህ ያገኘው አንድ ትልቅ ነገር አለ ወይም ተቀባይነት ያመጣሃል።
ያንን ለማግኘት ከሆነ በህዝብ እየቀለድን ነው በህዝብ እየቀለድን ነው ምክንያቱም ሰው እነሱ ይበልጡኛል ብሎ አይደለም ይያየን ያለው እነሱ መፈልገው ይሰጡኛል ብሎ የሚሰጠ ማብረሰብ ነው መንቀለደውና እሱ ላይ ነው የኔ ማስተያየት እንድሰጠ ይፈልኩት አዎ እነት ነው ምን እንግዲህ አሁን እኔ ከተነሳ በተለይ ከህዝብ ጋር ጋገናኘው ይሄን ነገር እኔ ሁሉ ጊዜ ሳስብ ምንድነው ፕሮግራም ምንሰራ ከኔ በብዙ የሚሻሉ ሰዎች ቤት ቁጭ ብሎ እንደሚሰሙኝ በጣም ርግጠኛ ሆኜ ነው እንትንም ብለው ማን እንደው አንዳንዴ በእኔ ዝግጅት ማለት የሚገባቸው ነው ያልተዘጋጅቻለሁ ወይ ብዬ ሳስብ አያንስ ይሆናል እኮ አንጻራዊ ካየው ግን ልኬ ባንዛራይ አይቻር ለመገመትን ፈልግ እቤቱ ቁጭ ብሎ የሚገመግም የሚያይ በጣም የሚገርም ክሪቲክስ የሚሰጡ ሰዎችን አያለውና አሁን ይሄ ፕሮግራም ለእንተና ይመጥነዋል ብዬ ማሰባቸው ሰዎች አሉ። ቢቻል ይሄ ጫናዎች ባይኖሩ ለምሳሌ ለአንድ ፕሮግራም የምትዘጋጅ ቢሆን አድመተ ፕሮግራሙን በደንብ አርገ ተሰራዋለ በቃ ጥያቄ እስከማያስነሳ ድረስ ማለት ነው። ሰርተት ሰጣል ተመልካችን ማክበር ማለት አንደኛው ነገር ይሄኛው ነው። ስለዚህ ሁሉ ጊዜ አሁን በዚህ አጋጣሚ ቢሆንም ጥሩ ነው ከኔም ጭምር ብዬ ማስበው ምንድነው እንንሰራው ነገር ነካክቶ አለመቶ ከሰራን በቃ አድመተ ነው ጥግ ድረስ ሄደንበት መስራት سنሰራ ግን ምንን ታሳቢ አድርገን ቤቶቻቸው ቁጭ ብሎ በተለያየ መንገድ የሚመለከቱ ሰዎች ጊዜያቸውን እየገደለን እንደሆነ እንዴ ለምሳሌ የኔን አንድ ሰዓት ፕሮግራም ቁጭ ብሎ ሲመለከት አንድ ሰዓቱን ከድሚው ላይ የነጠቁት ነው ያለው። በተለይ በማይረባ ነገር ከሆነ እጅግ በጣም አሳዛኝ። ስለዚህ ክብር መስጠት እሱንም ነው ከግምት ውስጥ ማድረግ ያለብን ብዬ ነው ማሰብ። የኛ ፕሮግራምም ዋንኛ አላማው ትላንትን አንስተን ምናልባት ከታሪክ መማሩ ጥሩ ነገር እንዳለ ሊሆን ይችላል። ትላንት ለእያንዳንዳችን መጥፎም ጥሩም የሆኑ ጊዜያቶች አልፈዋል በታሪክ። ግን ዛሬ ኢትዮጵያና ኢትዮጵያዊነትን ጥያቄ ውስጥ ከተዋል ብለን እናስበው ያለፉትን 27 አመታት ነው የምንወቅሰው ሁላችንም ባለፉት 27 አመታት ውስጥ ደግሞ የነበሩ ሰዎች አሉ ዛሬ ላይ መነጋገር ከቻለን ይቅርታ መጠየቅ የሚችሉ ከሆነ ይቅርታ ጠይቀው ህዝቡን ከጥፋት ማዳን ቢችሉ ትክክለም ከሆነ ደግሞ በዛ ተግባብተን ኢትዮጵያን ብንገነባ እንጂ የ100ና የ150 አመት ታሪክ በህይወት የሌሉ ሰዎች ከአጽማቸውን ያነሳን መናከሱ ስፔሻሊ ደግሞ ሙያተኛ የተባለው የጋዜጠኞች ያንን ማንሳቱ በሌለች ኢትዮጵያ ላይ ባለች ኢትዮጵያ ላይ የሌለችን ኢትዮጵያ መመኘቱ የት ሊያራምደን አንዳንዴኩ ሙያለንም ሙያህንም የምትተገብረው ያለች ኢትዮጵያን ስትፈጠር ነው። ስለዚህ በሙያችን ምንድነው እሱ ማድረግ የምንችለው ሰፊ ቁጥር ነው ያለን እንግዲህ ተከታይ ወዲያዩ መልኩ ወል እንግዲህ አሁን ዘመኑ ደሞ ይሄ ዲጂታል ዘመን ነው የፌስቡክ ዘመን ነው የትዊተር ዘመን ነው የኢንስታግራም ዘመን ነው። አንድ ሰው በሲምፕል በስማርትፎኑ የሆነ ነገር አድርጎ ለ500 ሺህ ተከታይ ያለው ሰው አንድ ያሰራጫል you see እኔ ወደ ቀልባችን እንመለስ ነው ምለው አይ ሚን የኛ የምንላት ሀገርና መንግስት ሊኖርን ይገባል ምክንያቱም መንግስት ነው የሚያስተዳድራት እቺን ሀገር መከላከያውን የሚያዘው መንግስት ነው አሉ አቅም ያለው ፖቴንሻል ኢነሚዎች አሉን የኢትዮጵያን መፍረስ የሚፈልጉ ብዙ ሀገሮችም ሆነ መንግስታት ይኖራሉ ግለሰቦችም ይኖራሉ ይሄንን ነው በጥንቃቄ መጓዝ በሚያግባቡ ነገሮች የማንደራደራቸው ነገሮች ሊኖሩን ይገባል። አንዴ ለንደን ላይ የተደረገ የኦሮሞዎች ስብሰባ ላይ አንድ ሰው የሲናገር ሰምቻለሁ ለኦሮሞ ያሉንች ኢትዮጵያ በትንትኗ ትውጣ አለ ዩቲዩብ ላይ ማለ ቃል በቃል ነው እንደዚህ ሲናገር የነበረ እንዴት እንዲባላል አሁንም እኮ ሀገር እኮ ያስፈልገናል አንድ ነገር ላንሳለ ያድዋ ጦርነት ብንሸነፍ ብላሐስብ ምን ነበር የኢትዮጵያ ሲነሪ ሊሆን የሚችለው የኢትዮጵያ ገጽታ ምን ነበር ሊሆን የሚችለው ጣሊያን ኮሮናይዝ አድርጎናል ወይ ጣሊያንኛ እናጋገራለን የኛ ማንነት አይኖርንም የጣሊያን ማንነት ይኖርናል እሱ ይሻል ነበር ኡሉ እስመጠይቅ ያለ የማያውቁት ሀገር እንግዲህ ነው እሱም ይሆነ ይሻል ነበር ወይ ነው ዲታርጉ ይሻላል እ ለአፍሪካ ተርፎ ለዓለም ጥቁሮችን ኢንስፓየር ያደረገ ድል ነው ያድዋ ድል አትሊስት እ በመህር ደረጃ በዚች በትንሿ ባድዋ ድል ዓለም አቀፋዊ ገጽታ በሱ እንኳን እንስማማለን ወይ ይሲ ጠርዝ ወጥተው ጸረ አድዋ እንቅስቃሴ የሚያደርጉ ሰዎች ሚዲያዎች አሉኮ ዋይ ለምን ትነሱ ይሄ ነገር ወደ ኢትዮጵያነት እንመለስ ነው መደምደሚያው
የሚያዋጣ ነው። መልካም እንግዲህ ምናልባት ካንተም የሰማሁት ነገር ነው የሞራል ልዕልናችን የማህበረሰቡ የሙያተኛው የመንግስትን በራሱ ምናልባት ወርዷል ስንል ማሳያዎችን ማምጣት የምንችልባቸው ብዙ ነገሮች አሉ። አንተ ካነሳው ከአድዋ ድል እንኳን ተነስተው ምናልባት አጤ ሚኒሊክ ካሸነፉ በኋላ የአድዋ ድል በዓል እንኳን ሲያከብሩ የነበሩት ከ7 ዓመታት በኋላ እንደሆነ በኢትዮጵያ ይነገራል። ያ ምንድነው የሞቱ እነዛን ሁሉ ጀግኖች ጥለን እንዴት እንደግሳለን የሚል ነው። ዛሬ ላይ እኛ ባለንበት ጊዜ ግን ወንድማችንን ላውም አብሮ የኖረን ማህበረሰብ ባሰቃቂ ሁኔታ ሰቅለን ካልሆነም ደግሞ ጨፍጨፈን የድል አድራጊነት ዜማን በደንብ የምናዜምበት የሞራል ልዕልናቸው የት ነው የሚለውን ማሳያ ይሆናል። የኔ ፕሮግራም ወደ መጠናቀቁ ተቃርቧል። እንደ ማሳረጊያ ማጠቃለያ ካለ እንደ ሽማግሌም ማሳረጊያ ልስጥ። የሞያ መምህር መሆንን አትርሳ። በሞያ ውስጥ ቆይቻለሁ፣ ብዙ ሚዲያዎችንም አይቻለሁ። እኔ እድለኛ ነኝ ብዬ ነው ማስበው። ከኢትዮጵያ ሬዲዮ ጀምሮ ኢትዮጵያ ቴሌቪዥን የፓርቲ ሚዲያውንም ዋልታንም ነበርኩኝ፣ ዶቼ ቬለም ነበርኩኝ፣ ኢሳትም ነበርኩኝ ለ5-4 ወር። አሁን ያለሁት ብዙ ወጣት ጋዜጠኞችን አያለሁ። እኔ ራሴን እንደ ብሪጅ እንደ ድልድይ ነው ማየው። በኦልድ ጀኔሬሽን እና በኒው ጀኔሬሽን መካከል ያለሁ ድልድይ አድርጌ ነው ራሴን የማየው። ጥሩ ጥሩ ልጆች አሉ፣ ጥሩ ያልሆኑም ልጆች አሉ። ጋዜጠኛ ስትሆን የሀገር የሚባለው ጽንሰ ሀሳብ የእሱ እንትን ያስፈልግሃል። በአጋጣሚ በእኔ ዘመን የተፈጠረው ጦርነት የኢትዮ ኤርትራ ጦርነት ባድመ ግንባርም ነበርኩኝ። አሁንም አብረውኝ የነበሩ ልጆች አሉ፣ የሞቱም ካሜራማኖች አሉ ባድመ ግንባር ላይ። ይሄ ጋዜጠኝነት በእውነት ነው የምልህ የተከበረ ሙያ ነው፣ እጅግ በጣም የተከበረ ሙያ ነው። ግን የሚከበር የሚሆነው ለህሊና ስትኖር ነው፣ ልበ ብሩህና ልበ ሰፊ ስትሆን ነው። እኔ ነኝ ማለቴ አይደለም፣ ለመሆን እየሞከርኩ ነው። እና እባካችሁ ጋዜጠኞች ወንድሞቼ፣ የሙያ አጋሮቼ ፖስት የምታደርጉትን ነገር ቼክ አድርጉ፣ ክሮስ ቼክ አድርጉ። ይሄ ኢትዮጵያዊ የሚባለው ትልቁ ግዙ ስዕል ብናምንበትም ባናምንበትም አለ፣ እንጠብቀው፣ ይጠቅመናል። አመሰግናለሁ። በጣም አመሰግናለሁ። ከምንም በላይ ደግሞ የሙያ ባልደረቦቻችን በአንድ ራስ ሁለት ምላስ አትሆኑብን። ቁጥጥር ባለው መገናኛ ብዙሃን ላይ ሰላምን የምንሰብክ በራሳችን የፌስቡክ ገጾች ደግሞ ጦርነትን የምናውጅ አኑን ከኛም ከሙያም አይጠበቅም፣ ማህበረሰባችንም ከኛ የሚጠብቀው ጉዳይ አይደለም። ክቡራን ተመልካቾቻችን፣ ነጋሽ በዳዳ ነበርኩኝ። አሁን ጉዳይ ፕሮግራማችንን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ ዳግም የምንገናኝ ይሆናል። እስከ ሳምንት መልካም ጊዜ።